አመሰግናለሁ። ብቻዬን ነኝ። ሰላም ነው። የንጉስ ሚዲያ ተከታታዮች እንዴት ናችሁ? እንግዲህ ዛሬ በአዲስ ሀሳብ መጥተናል። አዲስ ፕሮግራም ይዘን የመጣ ነው። ፕሮግራማችንም ጓደኝነት እስኪ ምን ያህል ነው ማለት፣ ጓደኝነት እስከምን ድረስ ነው የሚለውን ለመፈተን ያህል ነው ማለት። ጓደኛሞች ስንሆን ያው ብዙ ነገሮች ያጋጥሙናል። እንግዲህ በጓደኝነት ውስጥ ብዙ ነገር እናሳልፋለን እና እስኪ ጓደኛሞች ሆነው ብዙ ነገር ካሳለፉት ሰዎች የሆነ ተሞክሯቸው እንደ 5 ደቂቃ ብለን ፕሮግራም እንወስዳለን ማለት። እንግዲህ ፍቃደኛ የሆነ ሰው እንፈልጋለን። ያው ፍቃደኛ ላይሆን ይችላሉ። በአሁኑ ሰዓት ካሜራ ሲባል ብዙ የሚደነግጥ ሰው ስላለ፣ ስለዚህ እንግዲህ ፍቃደኛ የሚሆኑ ሰዎች እንፈልጋለን። አብራችሁን ቆዩ። እንግዲህ ተመልካቾች፣ ምንም አይነት ሰው የለም። ጸጥ ያለ ነው። ብቻውን የሚሄድ ሰው ነው በብዛት እያዩ ያለሁት። መኪና ነው የሚያልፈው በብዛት። ደግሞ እዚህ ሰፈር ወንዶች ይበዛሉ። እንግዲህ እስኪ የሆኑ ሴቶች እየመጡ ነው። እንግዲህ ፍቃደኛ ከሆኑ እንጠይቃቸዋለን። እንግዲህ የሆኑ 2 ጓደኛሞች ይመስሉኛል። እንግዲህ ከርቀት ሳያቸው እየመጡ ነው። እስኪ እንጠይቃቸው። ሰላም፣ እንዴት ናችሁ? በጣም ይቅርታ ግን የሆነ ስለ ጓደኝነት ፕሮግራም እየሰራን ነው እና እስኪ ፍቃደኛ ከሆናችሁ ለ5 ደቂቃ ብቻ፣ ካሜራም አለ እዛ ጋር ትንሽ 5 ደቂቃ ብቻ ፍቃደኛ ከሆናችሁ። ያው ለመጀመሪያ እስኪ ከስማችሁ እንጀምር። ፍቃደኛ ስለሆናችሁ አመሰግናለሁ። እኔ ናርዶስ ይባላል። ደስ ይላል። እንግዲህ በጣም ግን በመጀመሪያ ምስጋና እየላቀ ነው። ፍቃደኛ ሆናችሁ ሰዓታችሁን ስለሰጣችሁ። እሺ፣ እንዴት ነው ጓደኝነት ከሚለው ጀምር። ጓደኝነት በጣም ቆንጆ ነው፣ እግዚአብሔር ይመስገን ቆንጆ ነው። አሪፍ ነው፣ ይመስገን ነው። ከዚህ ውጭ ምን ይባላል? ጓደኝነት መልካም ነው። እውነት ነው። እስኪ ስለ ትውውቃችሁ ልጠይቃችሁ። ትውውቃችን እኮ የፈጀ ኮንዶሚኒየም ነው የምንኖረው ሁለታችንም እና እሷ ቀድማኝ ስለገባች ያው ለሰፈሩ አዲስ ስለሆነ ትንሽ ራቀም ስለሚል ምናምን ለመግባባት ትንሽ ከብዶ ነበር። እኔ እና ያው ሳንቺ አግባባችን ከሰፈሩ ጋር። እንዲሁም ብዙ ነገሮችን ስለማታውቅ ሱቅ ምናምን ለመሄድ ከብዳት ነበር እና ለማንኳኳትን ቤት ሼም ይዛት ነበረ እኔን ለመጠየቅ። ያው አንዳንድ ቦታዎች ሱቅ ምናምን የተለያዩ ቦታዎች አሳይቻታለሁ። ደስ ይላል። እንግዲህ ያው ብዙ አጋጣሚዎች አሉ ለትውውቅ የሚሆኑ። የእናንተ ደግሞ እንግዲህ አዲሱ ሰፈር ሄዳችኋል። አዲስ ሰፈር ነው እና ብቻ ደስ ይላል። እስኪ ጓደኝነት ላንቺ ምንድን ነው ማለት? ጓደኝነት የሚለውን ቃል ራሱ በምን ትገልጫዋለሽ? እኔ ጓደኝነትን ያው እንደዚህ ለመግለጽ በጣም ከባድ ነው፣ ግን ጓደኝነት ማለት ለእኔ ሁሉ ነገር ነው። ሚስጥርሽን አሳልፈሽ የምትሰጪው፣ ከሁሉም በላይ ቅድሚያ የምትሰጪው ምናምን። ጓደኝነት ለእኔ ፋሚሊ፣ በቃ ከፋሚሊ በላይ ነው። ጓደኝነት ለእኔ እራስን መሆን ነው ማለት። እኔ ጓደኛዬ ማለት እኔ ነች ማለት። እኔ ወደዚህ ይቅርታ፣ በጣም ጓደኛዬ ማለት ለእኔ እራስ ነች። ምክንያቱም እኔ ማድረግ ያቃተኝን መሆን ያቃተኝን ነገሮች ታግዘኛለች። ሁሌም አብራኝ ነች። በከፋኝ፣ በተደሰትኩበት፣ ባዘንኩበት፣ ሰው ያስፈልገኛል ብዬ ባሰብኩበት ሰዓት ሁላ ከጎኔ ነች። እና ለእኔ ጓደኝነት ማለት ይሄ ነው። ደስ ይላል። እንግዲህ ጓደኝነታችሁ ቢያንስ እሺ፣ ከተዋወቃችሁ ስንት ዓመት ይሆናችኋል? አይ ቲንክ 2 ዓመት አካባቢ። 2 ዓመት ያው እንደሚታየው ከሆነ አንቺ ታላቅ ትመስያለሽ። እንደዚህ ፊዚካል አይተን ደስ ይላል። ብቻ ጥሩ ጓደኝነት ነው። እሺ፣ በጓደኝነት መሀል እንግዲህ ብዙ አይነት አጋጣሚዎች አሉ፣ ደስ የሚሉም የሚያስከፉም፣ በጣም ብዙ ነገሮች ገጠመኞች አሉና እስኪ የማትረሷቸው አንቺ ለሷ ወይም እሷ ለአንቺ ያደረገችልሽ ነገር ካለ እስኪ ብትነግሪኝ ደስ ይለኛል። ያው በጣም ብዙ ናቸው፣ ግን ከብዙዎች መካከል አንድ በጣም ማረሳው ነገር አለ እና ሁለታችን የሆነ ፕሮግራም ነበር እና ለማክበር ሄደን
አጋጣሚ ፕሮግራሙን አሳልፈን ስንመለስ በጣም ኃይለኛ ዝናብ ይዘን ነው በጣም ማለት ነው መንገዱ እንዳለ ክራውድድ ሆኖ ዝናብ ነው በዛ ላይ ደግሞ ምንም መጣለን ምንም እና ፍለፍታችን ስና የሆነ ባስ ስቴሽን ነበርና ባስ ስቴሽኑ ጋር እና እንጣላል ምናምን ብለን ባስ ስቴሽኑ ጋር ስንገባ ይሄ ወጫፎ ነው የሚባለው በጣም ከመዝነቡ የተነሳ ወጫፎውላ ነበርውና በጣም ብርድ ምናምን አልችልምና እየተንቀቀቀ ከፍለፊቴ ቆማ እሷ እኔ ለመከለል ነውና ብስብስ ብላ በቃ ካኔ በላይ ብስብስ ብላ ወላውላ የውስጥ ልብሷ ምናምን ሁሉ ነገሯ ነው ብስብስ ብላ ቤት የገባንበትን አጋጣሚ ያረሳው በጣም ደስ ይላል እንግዲህ ጓደኝነት ማለት እውነት እንደተናገርሽው ራስን እስከ መስጠት ድረስ ነውና ደስ ይላል እንደዚህ የምትወድ ጓደኛለች እና ምን ይስማሻል በጣም ደስ የሚለኝ እኔ በጣም እድለኛ እንደሆንኩ ነው ራሴን ማሳመን ማለት እኔ ጓደኛዬ ብቻ አይደለችም ማለት እህቴ ብዙ ነገር ነች እናቴ እኔ እንጃ እሷን መግለጽ አልችልም በጣም ነው የምወዳት በጣም ደስ ይላል እንግዲህ ያ እኔን ማስቀናችሁ ይልበል ብቻ ያው ባጭ ለጓደኝነት ማለት ቀናት ሰጪው አመታት ሰጪው ምክንያቱም አንድ ቀን የምታቂው ሰው ራሱ ትልቅ ቦታ ስላለው ማለት ነው እና እንግዲህ ደስ ይላል ስላገኘዋችሁ ደስ ብሎኛል እሺ እንግዲህ ደስ የሚል ጓደኝነት አላችሁ እስኪ ከሷ የምትወጂላት ወይም አላ የሆነ ኔጌቲቭ ብለን የምናስበው ባህሪ ያለ ከሰው ልጅና እስኪ ስለሷ ፖዚቲቭ እና ኔጌቲቭ የሆነ ፓርቷን ብትነግሪኝ ደስ ይለኛል ፍጼ በጣም ብዙ ጥሩ ነገሮች አሏት ማለት የዋህ ነች ለሰው ሐሳቢ ነች ተቸገረ ሶስተኛ የምታልፍ አይነት ሰው አይደለችም እንኳን ለቀረባትና እንኳን ለወደዳት ሰው አይደለም ይቀርና ነው ልጅ ተቸገረ ሶስተኛ ማለፍ ማትችል አይነት ሰው ነች የምናደኝ ባህሪዋ በጣም ቶሎ ነው የምትናደደው በቃ ትንሽ ነገር ነው ቦግ የሚያረጋት እና ገብራ ነው በቃ አንቺ ማማን በልሽ ያምር ደስ ይላል እንግዲህ ስትታይ ራሱ ዝምተኛ ነበር የምትመስይው እሺ አንቺ ስለሷ ምን አይነት ያው በርግጥ እንደዚህ ነው ብሎ ለማውራት ስለሷ በጣም ነው የሚከብደኝ ግን ትንሽ ነገር ልግለጽልሽና በጣም ያዋ በቃ ሞኝ ያግዜር በግ ነው የሚባለው እና በቃ ሁሉ ነገር ጅልና ቶሎ ነው የምታምንሽ በቃ እንዲ ካልሻት አው ልክ ነሽ በቃ አንቺ በዚህ ኒድ ካልሻት ትሄዳለሽ ከኔ ጋር በተለይ እና በቃ ስለሷ ማውራት በጣም የሆነ ይከብደኛል በጣም ያዋናት በጣም ሞኝናት በቃ ለኔ የእግዚአብሔር በገይናት እሺ ኔጌቲቭ ብለሽ የምታስቢስ ያው ትንሽ የሚከብደኝ አሁን ላይ ሳይሆን ትንሽ መጀመሪያ እንደተግባባን ያክል ትንሽ ቀበጥናትና ከኔ ጋር ያለው ባህሪዋ ትንሽ አይመሳሰልም ነበርና ያው አሁን ወደ እኔም ለመምጣት እየሞከረች ነው እኔም ወደ እሷ ለመሄድ እየሞከርኩ ነው ስለዛ አይከብደንም ግን ትንሽ ቀበጥናት ያው ያጋጥማል ምክንያቱም ጓደኛ ስትሆኚ አንቺ እሷን ባህሪ ነው የምትወስጂ እሷ ደግሞ አንቺ ነው ይህ እስከሆነ ድረስ ተግባባላችሁ በሰፊ በሚለው እንያዘው እሺ በመቀጠል ደግሞ ምን ልጠይቃችሁ መሰላችሁ ፈቃደኛ ናችሁ ግን እሺ እንግዲህ እስኪ ስለ ፍቅር ያው ሴቶች ነን እድሜያችን ነው በዚህ ሰዓት እና የሆነ ስለ ፍቅር የምናስብበት ኤጅ አለ ስለዚህ እስኪ አሁን ስለ ፍቅር ምን ታስባላችሁ ማለት ያላችሁ አመለካከት እስኪ ካንቺ እሺ እኔ ስለ ፍቅር ያለኝ አመለካከት ፍቅር ማለት ለኔ መስዋዕትነት ነው ምክንያቱም በቃ ፍቅርን የተማርነው ከክርስቶስ ነው እና እስከ ሞት ጥግ ድረስ እሄዳለብን ብዬ ነው ማምኑ በፍቅር ስንል እና ፍቅር ለኔ መስዋዕትነት ነው እሺ በጣም ደስ ይላል አሁን ደግሞ እስኪ ስለ ፍቅር ምን ያህል አመለካከት አላችሁ ያው እጃችን እንደመሆኑ መጠን አሁን ላይ የሆነ ነገር ያሰባችሁት ነገር ይኖራል ብዬ አስባለሁ እስኪ ስለ ፍቅር ምን ታስቢያለሽ ማለት ፍቅር ላንቺ ምንድን ነው እስኪ ንገሪ እሺ ፍቅር ላንቺ መስዋዕትነት ነው ማለት ላፈቀርኩት ሰው የሞትን ጥግ ያክል ድረስ መጓዝ ይችላል ብዬ ነው ውስጤ የማምነው ምክንያቱም ለእኔ ፍቅር መስዋዕትነት ነው አንቺስ ያው ፍቅር ማለት ለኔ ልክ እንደ ሻማ ነው ሻማ ለኛ ብርሃን እየሰጠ እሱ እየቀለጠ አይደለም ይሄዳ ብርሃኑን ግን አያጣም ስለዚህ ፍቅር ማለት ለኔ ይሄ ከዛው ጭቃሪ እስኪ እንደው አሁን እንደ ሁኔታዎች ስታዩ ማለት አሁን ያለንበት ሁኔታ ፍቅርን በዚህ መልኩ እንትን ይላል ብለሽ ታስቢያለሽ ማለት ያው ጊዜያቶች ይቀያየራሉ በተቀያየሩ ቁጥር የሆነ ነገር ይኖራል ማለት የሰው ልጅ ብዙ አይነት ባህሪ ያለንና እንደዛ የሚኖር የሚሰጥ ወንድ አለ ብለሽ ታስቢያለሽ?
እንዴ? አው ይጠይቃል እንዴ? ይኖራል ግን ያው ብዙ ከመታሰቢያቸው አክሴፕት ከመታረጋቸው ከመሰሚያቸው ነገሮች አንፃር ያለን ብለሽ ነው ተታስቢው ግን ያው ከ100% ቢያንስ 20% አይጠፋም ያው ፈልጉ ማግኘት እኛ ስራ ቢሆን እሺ ደም መስራትም ትችያለሽ የራስሽ ብለሽ ያሰብሽው ሰው ባልሆነ መንገድ ካገኘሽ ራስሽ መገንባት ትችያለሽ እሱ ጥሩ ሀሳብ ነው እነት ነው ያው እንግዲህ የራሳችን ያን ያለውን ሰው ማስተካከል ያለብን እኛንን ብቻ ደስ ይላል እሺ አሁን ደግሞ እንግዲህ ወደ ትልቁ ጥያቄ ልመጣ ነው እስኪ እንዴት ነው ምን አይነት ጥያቄ ነው ሀሳባችን ላስተሽ ያው ከባድ ጥያቄ አይደለም መቼም እንግዲህ ስትታዩ ነግሬያቸዋለሁ ቀደምም ስለ ፍቅር ስናወራ አሁን ያልተነበተ እጅ እንደዛ አይነት ነገር የምናደርግበት ነውና ፍቅረኛ አላችሁ ግን እኔ አለኝ ምን ነው በጣም ይሄ ነገር ተገላብጦሽ ሆነ እንዴት ነው ስትታይ ያው በፊዚካል አንቺ ትልቅ ትመስያለሽ እሷ ደግሞ ግን ነገሮቹ እንዴት ፈጣናት ብዙ ጊዜ ፈጣናች አይመስልሽ እንፈጥነው እሺ በሚለው ይጂላቸዋለሁ እሺ እንግዲህ ጓደኛሽ እንዴት ተዋወቅሽ ያው የተዋወቅኩት አንይናሳ ፎቶ እኔ በፊት መጀመሪያ ፎቶ መነሳት አልወድም ነበር እሷ ደግሞ ለፎቶ ሟች ናት ታዩ ፎቶ ከታ በኋላ ያምን የትም ይሁን ትነሳለች አሁን ምስሊያል ካሜራ ስላልሳች ይቀርጭ እንዴት ነው እናንሳ በኋላ ስንጨርስ እና ፎቶ ለመነሳት የሆነ ፎቶ ቢትልና ከቦታችን ጋር እና እዛ ሄደን ፎቶ ለመነሳት ገብተን ያው ፎቶ አንሹ የኔ ጓደኛ ነው ማለት ነው በዛ አጋጣሚ ተዋወቀን የሁለታችንን ስልካለው ስልክ ተለዋወጠ ፎቶአችን የተነሳን ቀን ነበር እንዲሰጠን ይፈልግነው አይ ቲንክ የሷ ልደት ላይ ነበርና ፎቶአችንን ለመፖስት ፈልገነው በቃ ወይ ደሞ ነገ ምናምን ላድርስላችሁ ብሎ በቃ ለማንኛውም የኔ ዝክ ሆነ በሷ ታገኛለህ ምናምን ስልካችንን ሰጠው እኔ ደሞ በቃ ሜንሽን ለማድረግ ምናምን ቸኩኪ ስለነበር ደወልኩለት ሲደውልልኝ ሚስ ኮል አርግኛ ጋርኩት ደወልኩለት ፎቶስ ምናምን ነገጣታለ ዛ በዛው ተመቃችን ጀመረ እንደዚህ ያላችሁ ወደ ፍቅር ተቀየረ ማለት ነው እሺ ፍቅረኛሽ እሷን ያቃታል በለም አው በጣም ይግባባሉ ስለሽ እኩል ሰዓት ስለሆነ የተዋወቅነው ሞር እንደውም ለኔም አይነግረኝ ነገር ይነግራታል መሰለኝ ለዚህ ምንም ከመቀራረባችሁ የተነሳ ጀስት በማከላችን የሆነ ክፍተት እንኳን ቢፈጠር እምትደፍነው እሷ ናት አይ ደስ ይላል እውነት ነው ጓደኛሽ አይደለች እንደዚህ ያርጋኛል ይችላል ሰው እንግሊኝ ይልካል ነው ይሳላገባ አይ በቃ እንፈልጋለን ላንቺ የሚሆን አንደኛውን ትዳረኝና ከዛ በኋላ ታገባለህ ቻይሻል አይ ደስ ይላል እሺ አንቺስ ማለት እንዴት ነው የሷ ፍቅረኛ ማለት ላንቺ ምን አይነት አመለካከት አለው ጥሩ ነው ወይስ መጥፎ ነው እንዴት ነው በቃ እንዴት ነው የምትግባቡት ምን ያህል ትግባባላችሁ ያው እንደነገረችሽ አንድ ላይ ነው የምናቀው ያው ወደ ፍቅር ሲሄዱ ምናምን ያው እኔ ማክሮኝ ምናምን ነው ሰው ስለሚፈራት ነው በጣም እኔ እናሱ እንግባባለን እንግባባለን ማለት የሆነ ችግር ሲያጋጥመኝም ኤጅስትል ታማክሩም ትችሁ አይነት ሰው ነው እና እናወራለን ብዙ ነገር ሲጣሉ ያው እንደነገረች ሽማግሌ እኔ ነኝ ማንም አይገባም መሀላቸው ሌላ ሰው ከገባ ሌላ ነገር ስለሚሆን እኔ ማስታርቃቸው እና በቃ እንደዛ ነው ቻሉና በጣም እንግባባለን እንደውገራለን ሶሻል ሚዲያ ላይ ምናምን አወራለን እሺ አስኪ አሁን ስለ ፍቅረኛሽ ባህሪዎች ትነግሪኛለሽ ያው ደስ የሚሉ ነገሮች አሉት እውነት ነው ግን ምን የሚያሳይሽ ወጣ ያለ ባህሪ የሚያሳይሽ ነገር አለ ያው ብዙ ወጣ ያለ ነገር የለውም አክቹአሊ በጣም ዝምተኛ ነው እኔ ደግሞ ሙዝ ማጣ ነኝ ስልሽ የሆነ ነገሮችን አይቼ ማለፍ አልወድም በጣም ነው የምናገረውና ምንም ነገር አይቼበት መዝለል አልችልም ቀስ ሰው ጋር ሁሌ አረስኪ ዝም በይ ምናምን ነው የምትረኝና በጣም እናገረውስ ደሙ ዝም ማለት ይመቻል ያው ትንሽ የሚደብረኝ ነገር አለማውራቱ ነው በቃ ማልሽ ክፍተት ካለ ግድ አውርተሽ ነው የምትግባቢውና ሰው ያውራም ጭራሽ የሆነ ባስከፋው እሺ ምናምን ብሎ ነው የሚያልፈኝ እንጂ እንደዚህ እንደኔ እንደማወራ ያወራል ግን የተለየ ባህሪ ያሳይሽ አይ ጊዜ ተለየ ባህሪ ማለት ያው አንዳንድ ጊዜ ስልክ በተለያየ በአሁን ሰዓት የሚያጋጨው ፍቅረኛሞች ስልክ ነው ማለት ስልኩ እንድትጠቀሚ ምናምን ነገር ይፈቅድልሻል እሱ ነገር እኔም ጥያቄ ነው
ስለዚህ ብዙ ጊዜ ዮናስ ስልኩንም ለመጠቀም አልፈልግም ግን ደሞ ስልኩም ያው ስልኩንም አይሰጠኝም ነው ሁለቱ ነው በቃ ስልኩንም ብዙ ጊዜ ለመጠቀም አልፈልግም ግን ዮና ድንገት እንኳን በነካው ዮና በቃ ትንሽ ይቀማኛል እናም ግን ያው ብዙ ኬር አልሰጠም አይ እንግዲህ ጓደኛሽ ፍቅረኛ ይላትም እንደው እስኪ ፍቅር ምን አይነት ፍቅረኛ ቢኖራት ወይም የህይወት አጋር ቢኖራት ብለሽ ትመኝላታለሽ? ኦ ያው እንደማስበው ከሆነ ሀብታም ቢሆን ደስ ይለኛል። ምክንያቱም ያው ትንሽ ቀበጥ ስለምትል ያው እሷንም ዘና አድርጎ ለማኖ ያው እንዳትጎዳብኝም እንዴት ነው ተቀበያልሽ አንቺ? ግን ማን ይጣላል? አይ እውነት ነው ስማ ቢሆን የሚጣላ ሰው የለም ግን ዮሐና የኔ ብለሽ የምታስቢው ሰው ኢማጂን የምታረጊው ሰው አለ። እስኪ ከዛ ሰው ምን ቢሆን ደስ ይልሻል? ምን ነው ያሟላ ሰው ቢሆን ደስ ይልሻል? በቃ ጨዋ የሆነ ምንም ተግናይ የሆነ ዝም ይሄ ማለት ለነገሮች ይሄ ፍጥነት ማይል አይነት ሰው ቢሆን ደስ ይላል። አይ ጥሩ ምኞት ነው እንግዲህ ያርግልሽ ብለናል። እሺ እንግዲህ ፍቅረኛሽን ስለ ፍቅረኛሽ ብዙ ነገር እሺ ፍቅረኛ አለኛል እሺ ለጓደኛሽ ተመኝሽላት ብዙ ነገሮች ተጫወትን። እስኪ አሁን ማለት ያወራሉ ብለሽኛል ማለት ሁለቱ ብዙ ማይደባበቁም ብዙ ነገር ይነግራታል ምናምን ነገር ብለሽኛል። እስኪ አሁን አንቺ ለሷ ፍቅረኛ ብደውይለት ችግር አለ? አይ ለወለም እንደውለታለሁ። አይ ምን ችግር አለ ብደውይለት? እኮ አሁን ምን ያህል ትግባባላችሁ የሚለውን ለማወቅ ትደውልለታል? ችግር የለም ሁሌ ይደዋወላል። ችግር አለ? አይ ኖርማል ነው ስማ ደውለታለሁ ችግር የለም። እኮ እስኪ ደውይለትና ምን ያህል እንደምትግባቡ እንወቅ። ችግር የለውም እሱን እናወራዋለን። እኮ እሺ ደውለታለሁ። ፍቃደኛ ነሽ አንቺ? አረም ችግር እንደ ሁሌ ይደዋወሉ የለም። እስኪ ደውይለትና የሚለውን እንስማ። እሺ ያው እደውላለሁ ብለሻል ፍቃደኛ ስለሆንሽ። እሺ እስኪ ደውለሽ አሁን ችግር የለውም። አይ በጣም ቅር እያለሽ። አረ ቅራለኝ ችግር የለውም ችግር አለ። እኮ ደውይለትና እስኪ ማታ እንገናኝ በዩ ምን ይልሻል ማለት ጀንጅኝና እስኪ ምን እንደሚል እንይ። እሺ ደውለታለሁ። አንቺ ያው ደስተኛ ነሽ? አረ ምን ችግር አለ እንዴ? ሄሎ ዳኒ እንዴት ነህ? ማለት ልክ ሰላም ነው? ጠፋክ? አንድ ወር ያለው ሰላም ነው? ጠፍተሃል? ሰማማ አሉልሽ። አንቺ እንዴት ነሽ? ደህና ነኝ የኔ ውድ። ያው ካለሁበት አጋጣሚ ደግሞ ምሳ ልበላ ስለሆነች ያው እባክህ። እኔ ግን እራት ይሁንልኝ ዛሬ እራት ጋብዘኝ። እራት? እራትማ ያው ይሻላል ይመችማች። ኧረ ለዛሬ ይመቸኛል። አይመስለኝም ደግሞ ሰው ላይ ነው የሚያመጣው። አይ ያ ጀስት ለመገናኘት እኮ ነው። ለመገናኘት ያክል ነው። አባይ ና ዳይ ደሞ ካኖ ኦኬ ቻላል ካንጋች ብቻዬን ሰራሽ ና ኦኬ ብቻሽ ደሞ ስለዛ ነገር 12 ሰዓት ነው። ለምን ቤት አመጭ? ቤት ለምን አመጭ? እሺ በቃ ደውልልሃል 12 ሰዓት ላይ። 12 ሰዓት ቀደም ብለሽ ደውልኝና ቤት ለመሆን ጠብቅሻለሁ። ታገኝ ደግሞ እሺ? እሺ እሺ ቻው። እንዴት ነው ቀረቤታቸው ግን? እስኪ ንገሪ የዚህን ያህል ትቀራረባላችሁ? ግራ ገባኝ። ማለት እንደዚህ ብዬ ስለማላቅ እያወራችሁ ያላችሁት እኮ በሌላ አክት ነው ማለት እንዴት ብዬ ላስረዳሽ? እስኪ ቆይ አንቺ አሁን እርግጠኛ ደግሞ ደዊና እስኪ ማታ እንገናኝ በይው አንቺ ምን ይልሻል?
ደውይ። አይ ተረጋጊ። ታቀልሽ ዮነ ደውይ የሚለውን ሰምተን አይዞሽ ተረጋጊ። ሄሎ ፍቅር። ወይ ማሪ እንዴት ነህ? እንዴት ነሽ? ሰላም ነው? ታርሽ? አለሁ። ለጠፋብኝ እኮ ቢዮን ኩናስ ማታም ስደውልልህ አጋጣሚ አልተመቸኝ መሰለኝ ቴክስት ዝም ብለህ ላክ። ማታ ያነበብኩ ነበረ። እንዴት ነህ? ጤናህ እንዴት ነው? ያይ ምንም አልተሻለኝም ነበረ። መድኃኒትን እየወሰድክ ነው? አቆምኩት እኮ መድኃኒት። እንዴ ምን ነው ያመሃል እንዴ? ለምንድን ነው ያቆምከው? እንዴ ቢሆንም አንተ ምን ሆነሃል? ራስን አጠብቅ እንዴ ቅድሚያ ለራሳ። እና ውዴ ዛሬ አንገናኝ? ዛሬ መቼ ያው ነው? አይ ወደ ማታ አካባቢ ቆየን። ከሁለት ቀን ሆነን ከተገናኘ ማታ የሆነች ነገር ነበረች። የስራ ሰው ማገኘችው ማለት የሆነች ነገር ምን አለብህ እንዴ? አይ ኖኖ የመጡ ሰዎች አለ የተረጉላይ ተገናኝተና እሺ በቃ ሲመች ደውል። እሺ ስራ ስጨውል ስጨርስ ቴክስት አለ እንዳረስ። ከባድ። አይ ምን ልበልሽ? አይ ተረጋጊ። አይ ችግር የለውም እኮ እሱ። እንዴት ነው ያለ መግባባት ችግር ነው ብለሽ ታስበል? ይሄ እኮ ግልጽ ነው። ምንም ያለ መግባባት አልጠብቅሽም። አይ ችግር የለውም እኮ ችግር የለውም። ካሜራ መቅረጽ ነው ትንሽ። አይ ጀመር ካንቺ እንደዛ ነገር አልጠብቅም። ከዚህ በኋላ አጠገብ እንዳትሽ ናርጊ ይቻል ጀምሪ። ባይ ቆይ ቆይ ተረጋጊ እንዴ። ቆይ ቆይ እንግዲህ ተመልካቾቻችን፣ ከባድ ጓደኝነት የዚህን ያህል ከሆነ በጣም ይከብዳል። ማለት የማንጠብቃቸው ነገሮች ይፈጠራሉ። እንግዲህ ማለት ጥሩ ነገር አሳልፈን ምናምን ነገር ግን መጨረሻችን እንደዚህ ነው። በተለይ በሴቶች ያው ይከብዳል። ማለት እኛ ሴቶች ብዙ ምስጢር አብረን ነው የምናወራው። ኦፕን ነን ማለት ብዙ ጊዜ ምንም አንደባበቅም፣ እና ይህ ነገር ሲፈጠር በጣም ይከብዳል። ማለት እኔ ከአንድ ሴት ጓደኛዬ አልጠብቀውም። ግን ምን ያህል አሁን ላይ ያለ ጓደኝነት ምን ያህል ነው የሚለው በጣም ትልቅ ጥያቄ ሆኖ፣ ግን በቃ ጓደኝነት እስከምን ድረስ ነው የሚለውን በጣም ትልቅ ስራ መሰራት ይፈልጋል። እንግዲህ ተመልካቾቻችን እስካሁን ያያችሁት ቪዲዮ ይህንን ይመስላል። ማለት ያው ጓደኝነት ብዙ መልኮች አሉት፣ ብዙ ነገሮች አሉት፣ ብዙ የምናሳልፋቸው ነገሮች አሉት እና እስካሁን እንግዲህ የተከታተላችሁት ቪዲዮ እንግዲህ ስለ ጓደኝነት ምን ያህል ማለት ምን ያህል እንተማመናለን የሚለውን ነገር ጥያቄ ውስጥ የሚያስገባ ነው። ከባድ ነው እኔ እንዳየሁት ከሆነ። እንግዲህ ያው እናንተም እንግዲህ እንድታበረታቱን ይህንን ቪዲዮ እንድንቀጥልበት ንጉስ ሚዲያን ሰብስክራይብ በማድረግ ኮሜንት ላይ ያላችሁን ሀሳብ ጽፉልን፣ ደስ ይለናል። እናመሰግናለን።